ፈወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ ለዓመታት ልረዳ ገባኝ አልቻለ አትጂብኝ ውዴ ያወኩት ብዙ አለ አኩኩ ሰኔ 30 አንዱ ይወድቃል ሌላው ሲነሳ ሰኔ 30 አንዱ ይወድቃል ሌላው ሲነሳ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሰዎቻችን ሰላም ይያለው በእያላችሁ በሰላማችሁ ብዛ ዛሬ እንግዲህ በመጣው እንግዲህ በጣም ነው የሚገርመው በነገራችን ላይ ይሄን ቪዲዮ መቀርጸው ዩቲዩብ ላይ ለመልቀቅ አይደለም መኝታ ክፍል እንደተኛሁት አንሶላውም አልተነካም አልጋ ልብሱም ምንም ነገር የተነካ ነገር የለም እኔም እንትን እንዳልኩት አዩ ቬሎዋን ውልቅ እንዳረኩላት አንዴ እናቴ አናግሬ ልምጣ ብላ ውልቅ ብላ ጠፋች። እኔ እሺ በቃ አናግራ ብዬ ወደ ሰሎን ገብተ ታናግራለሁ ይስተብክ ከግቢውታ ጠፋች። ይገርማሉች። ሽንት ቤት እንኳን አልተዘጋም ክፍት ነው። እና ቤተሰቦች አዩ የሰራችኝ ጉድ ይሄን ቪዲዮ ቀረጽኩት ለለቀው ሳይሆን ድንገት የሆነ ነገር ቢከሰት የሆነ ነገር ቢመጣ በሰዓቱ ልብሴን እንኳን አልቀየርኩም ሰርጉ ቀን ነበር ዛሬ ከሰርጉ ፕሮግራም በኋላ መናፈሻ ውስጥ ነበር ገዳ ቁጥር 2 አዳማ ላይ ኬክ ቆረሳዛ ነበር ወዲያው ሜሞሪ ጠፋ ተብሎ ተደወለልኝ የሱመያ ጓደኛ ወሰደች ተብሎ ማለት ተደወለልኝ ኬትን ፈልጋችሁ አንጣጥ ይያለው አይቀር ሚሞሪውን ከየትም እነሱ እንኳን ማመጣት ቢያቀታቸው እንዳጡት ነው ነገሩኝ ያው እንግዲህ ሙሽራህን ቢይ ዛሬ ቢያንስ አንድ ቀን ብለቀን እዚህ ቡል ነው እሱንም አዩ ከተገኘች ነው ተመለሳ ከመጣች ነው እና የትም ሰላም ብትሆን ወሰደችው አሁን ስጠራጠር እኔ እሷን ነበር እሷን እቻለች የሱመያ ጓደኛ ነበር ያለው ራዩን ራሷን እየተራጠርኳት አብሯት የሆነ ሰው አለ የሆነ ኬዝ አለ ማለት ነው ሰርጉን አስደርጋኝ ሚሞሪ ተሰርቆ እሷ መጥፋቷ ይሄ እሷ ስራ ነው ብዬ ማሰብ ያቺም ደሞ ሰላም ከሆነች ይሄን ቪዲዮ ለለቀው አይደለም ድንገት የሆነ ነገር ከተከሰተ የሆነ ነገር ከተፈጠረ ነው ለቀው እሷም ከሆነች የገባች በገረል ገብቼ ሚሞሪን ተቀብዬሽ ቪዲዮ እንደምለቀው አጣራጠሩ ወይ ሰርጉ ሙሉ ቪዲዮ አለቀላችኋል ሚሞሪ ጠፋ ብዬ አልተው ሚሞሪውን አግኝቼ እስክቀበላት እንኳን ቢያንስ የተቀነጫጨበም በሞባይልም የተቀረጸ ይሁን በምንም የተቀረጸ ይሁን
እንዴት ማርገ ዝብርቅ ካርግም ቢሆን ለያየ ሞባይል ለብሰብስብም ቢሆን ለቀላችኋል እና እንዴት ካሜራማኖቹ መሳሊ በርቁጭ ሲሉ ሚሞሪ ተሰረቀ ሰው ካሜራውን አስቀምጠው ሰው ሲከፋፍት ምናምን ዝም ማለታቸው ግርም ነው ያለኝ ያው ሴት ነች ያሳሰቀች በመላ ከፈትፈት አርጋ ሚሞሪዎቹ ከውስጥ ሰብስባ ሄደች ወደ ስንት ካሜራ ይያለ አጥቃላይ ከስቱዲዮ መጣ ሁለት ነው ሶስት ምናምን ነው የበኔም ካሜራ ተቀረጸ ነበር አንድ ጓደኛም ይቀርጸ ነበር ወደ አምስት ካሜራ ነው አራት ካሜራ ራሱ ነው ያለው እና ቀረጹ አልኳቸውም ቦታ ራሱ የሆነ መቀረጽ የማይፈልግ ሰውም ስላለ ቀረጹ አልኳቸውም ሰዎችም ጠባቂዎችም ምናምን ነገር አሉ ዩቲዩብ ላይ ስለምለቅ እንደዚህ እንደዚህ ያለው እኔ ያለሁበት አካባቢ ላይ ብቻ ቀረጹ መቀረጽም ዩቲዩብ ላይ መለቀቅ የማይፈልግም ሰው ስላለ ማለት ነው ብያቸው ለካሜራዎች አስረድቻቸው ነበር እና በነገራችን ለወደ ጉዳዩ ስመለስ ሚሞሪም ኬትም በያብቼ ሙሉ ሰርጉ ለቀላችኋለሁ አይቀርም አዩም ኮሽ የስሙያ ጓደኛም ከሆነች ከገባችሁ በገደል አንጥቼ ሰርጉ መልቀቅ አይቀርም አዩን ይጥራጥርኩት መጀመሪያ አዩን አጥራጥርኩም ነበር እሷም ከኔ ጋር በጣም ተናዳ ነበር እና እሷን ይጥራጥርኩት ሚሞሪ ከጠፋ በኋላ እሷን ተመልሳ መጥፋት ገባን ሰዎች ግብ ያስገቡን ወደ ከመናፈሻ ፕሮግራም እና በኋላ ላይ የተወሰነ ሰው ማብሮ ነበር አስገቡ ምናም ነገር እንዲዋጭውና እስከዛ ሰው ወንታ ክፍል ገብታ የፈታታች ይወላልከሽ ነበር ቬሎን አይኛው ልኩላት ከሚገርማችሁ ነገር ቬሎን ያወልኩላት ይያለ የውገቦን እየፈታውት ይያለ አንዴ ይስልክ ተደውልልኝ ነበርና ተላ ነገራት አለች ወጥቼው ራስ ትኛሽ ቬሎን ካራው ላይ ወልቅ ቁጭ እንዳርኩት የሌሊት ልብስ የመንታ ልብስ ለበሰች ከዛ እኔም በቃ ስልክ ስትተውራ ብዬ ልብስ ይናው ላልቄ የመኝታ ልብስ ይሄን እንንታው ልብስ ለብሼ አዩ ብዬ መልስ ወደ ሰሎን ተራዘውራለሁ ያለች የሰሎኑ በር ክፍት ነው ዘግቼው ነበር ወደ ውጭ ስወጣ የውጭ በር ክፍት ዘግቷል ልግቷ ይገባች ስንትቤቱም እንደዚህ ክፍት ነው ገብታም ሻወርም እንኳን ምንም አልወሰደችም የሚያደርገችው ነገር የለም የውጭ ስንት ይገባች እንደ የውጭ ውስጥ ሳይ አለችም ከችን ስገባ አለችም ሌላ ትርፍ ክፍል አለ እዛ ስገባ አለችም ልግቶ ይገባች ብዬ ስልኳ ላይ ሲሞክረው ስልኳ በአንድ ይዝጋል ቻርጅ ነው እንዳለ መጀመሪያ ስልኳን ማይቻለው አጋጣሚ ሆኖ ቻርጅ አለው ወጣች አጣዋት ምን ሆና ነው ብዬ ሸበተ እንደለበስኩት ይሄን ልብስ እንኳን አልቀየርኩም ሄድኩኝ ሰፈር ሱቅ ምናምን የሆነ ነገር መግዛት ፈልጋለሁ ምን ፈልጋለሁ ችግር አለበት እሱ እንት ነው ከኔ ጮክ ይያለች ማውራት የምትፈልገው ነገር አለ ከግቢ ወጣችሁ በየ መንገዱ ለቀስ በቀስ መንገዶቹ ላይ ይርኩኝ ራኩኝ ሱቆችም አያዩኝ ሰፈር ውስጥ ያለው ሱቅ ላይ ያለችን በአጠቃላይ ወጣች ይርኩኝ እስከ ትልቁ አስፓልት ድረስ ወጣኝ ይርኩኝ አጣዋት ተመለስኩኝ ስልክ መደወል ጀመረ ሙበይንም ተጠራጥሬ ነበር መተወሰዳት እንዴ አንድ አንድ ሰው ልክ የማይፈልገው ሰው አንድ ሴትን ወይም አንድ ሴት አንድን ወንድ ወይም አንድ ወንድ ሴትን በቃ ይጠንሻትና እንደማይፈልጋት ሆነ ይኮራራባትና ልክ እሷ ሌላ ባል አግኝታ ስታገባ ወይም ከሌላ ሰው ጋር ስትሄድ እንደ አዲስ ያገረሽበታል የቀናት የሆነ ነገር አለ ሞቤል ይጥራጥርኩት ልላችሁ ይፈልኩት ላይው ላይም ብዙም ደስታ ላይ ነው ይሰርቁ ከራሱ ሰው ለሰርግ ዘንጦ ሱፍ ለብሶ ቢያንስ ቢያንስ ጀሙሉ ሸሚዝ ምናምን ነገር ለብሶ ይመጣል እሱ በቲሸርት ነው ከቻለ ቲሸርቱ ራሱ ሁለት ቀን ያለበት ቲሸርት ነው ከቻለበት ማለት ሳይው ላይ በቃ የነበረው አይነት ነገር በቃ አላ ምናልባት እሱ ይፈልጋል እሱ አፈልገው አሁን አገርሽቶበት ግን ልጠራጠረው ቻልኩት እሱ እንደ አዲስ አገርሽቶበት አንተ ሊል መጣ እንዳልኩ እንደ አዲስ አገርሽቶበት ይዟት አፍኗት ሄደ ወይስ ከሰዎች ከተባብሮ ይዟት ሄደ እና እኔ ምላው ተርታሪው እስቲ ነበር እና ገረመኝ አለኝ እሱ ጋም ስደውል ምን አይነት ቀልድ ነው ተወራው ምን ማለት ነው አለኝ እኔም ደሞ ለሱ ደውልኩለት ወይ አይቻለሁ እንዳየው ሳስመስይ መታዩ ሰስተ እናንተ በሰርቀን ፍራንክ አታቆም እንዳልኝ ሙቤታው እንደዚህ አንቀላቁም ወይ እኔም ፍራንክ ታረውኝ ከሆነ ደበቃችሁት ወይ ምናምን ልግቷ ቤት የለችም ብለው አለው ደነገጠ ቃና ያገሩ አውቁሱን በቃ ብዙ ማስተራጠርኩትም ዝም ማልኩኝ በቃ ሌላ ቦታ ደው አወልኩኝ
ሴቶች ጋር የሚቀርባት ጋር ደዋወልኩኝ። አራ ላየናተ ምናም ነገር አለ እንዴ? ምንድን ተወራው? አይ ዩቲዩበር ነገር አሁን ፕራንክ ልታረገን ነው? አብራችሁ ቁጭ ብላችኋል? ስልክ ዝግት ያደርጉብኛል። በስተመጨረሻው ብዙ ሰው ጋር ከደወልኩ በኋላ ቤተሰብ ጋር ደወልኩ። ወንድም ጋር ነው። ምንድን ነው በሰርጋችሁ ቀን ትቀልዳለህ እንዴ? ፕራንክ ልታረገ ብዙ ሰው ጋር ደዋወልኩኝ። ምንም አልደወልችልንም፣ እንትን ማለት አልችልም። ቤተሰብ ጋር ደወልኩ። ቀልዳችሁ አያልቅም። በስተመጨረሻው እቺን ሰው የሆነ ታፍና ምናምን ከሆነ ብዬ ፖሊሶች ጓደኞች አሉኝ፣ ልዩ ኃይሎች ሳይቀሩ አብረን የተማረ ልጆችም አሉ፣ ጓደኞችም አሉ። ዮሐብዬ እንደዚህ እንደዚህ ሆነ እላቸዋለሁ። ምንድን ነው የምታወራው ምናምን ነገር በቃ ወይ ፖሊስ ጣቢያ እስኪ ምናምን ብሎ በቃ ለማንኛውም አያራሳትም አልሞላትም። በዚህ ሰዓት እንግዲህ በደንብም አልመሸም፣ እኩለ ሌሊት የሚባል ነገር አይደለም ምናምን አሉ። በቃ የምናገዘ መተ የምናየው ነገር ካለ መተን ያለን አሉኝ። እንግዲህ ከመጡ በኋላ ሁሉ ነገር ያወጣል፣ አስረዳቸዋለሁ። በስልክ ነገራቸው የሆነ ነገር ፈርታ ሊሆን ይችላል። አንደኛ ወይ መጀመሪያ እኔ እንደተጠራጠርኩት ሱመያም ረጅም ጊዜ ድንግል ናት፣ ጥብቅ ያለ ልብስ ስትለብስ ወዷ ቦርጫ ምናምን ታይና ጥርጣሬ ማን ነው ሱመያ አርግዛለች ምናምን ስትል ነበር። ቤቱ ያረገዘችው ነገር ከኔ ጋር ምንም አይነት ግንኙነት የለንም። ለእኔም ደግሞ አንድ ወንድም ነክቶኝ አያውቅም፣ ምንም አይነት ግንኙነት የለንም። እና እኔም የተጠራጠርኩት ድንግል ነኝ ማንም ነክቶኝ አያውቅም ስትል ስለነበረ ወይ ላይኖር ይችላልና አፈርታ ሊሆን ይችላል እንዴ ምናምን በሚለው ተጠራጠርኩ። ለዛ ሄደናል። ፖሊሱም ደግሞ ልክ እንደዛ አይነት ነገር ነበር ያለኝ። ምናልባት በፊት ግንኙነት ነበራችሁ? የለንም። እሺ በፊት ድንግል እንደሆነች ነው? አዎ ድንግል ነኝ ብላኝ ነበር። አሁን ሰርግ ነው፣ ቬሎ እንዳወለቀችው ወጣች ጠፋች እለዋለሁ። ምናልባት ፈርታ ሊሆን ይችላል የሆነ ነገር አለ አንዳንድ ምናምን ነገር ሲለኝ እኔም እንደዛ ተጠራጠርኩኝ። ለማንኛውም 24 ሰዓት ማልሞላትም መተ የምናግዝ ነገር ካለ የምናየው ነገር ካለ መተ እናያለን። የምጠራጠረው ነገር ካለ እስኪ ግቢ ውስጥ ምናምን እንመጣለን ብሎኛ። እሺ ከመጣ በኋላ ላይ ጓደኞችም ስለሆኑ ይመጣሉ። ጠብቂያት ሰመ ጠብቃት ወይ ትደውላለች ወይም ሴት ጽፍላለች ብሎኛል። እኔ የጠበቅኳት ነው። በጣም ዞርኩኝ፣ ዞሬ ዞሬ ነው የመጣሁት። በዚሁ ልብስ ልብስ እንኳ ሰርግ ይል እና ለምን ይህን ገጠመኝ በሰርግ ቀን ለመጀመሪያ ጊዜ ዓለም ላይ ያኔ ሙሽራ ምናምን ሲጠፋማ ነው ወይ አለ ሰርጉ ተደግሶ በዛው መቅረት ምናምን ነገር ነው እንጂ ሁሉ ነገር አልቆ ቤት ገብታ ቤሎ አውልቃ ውልቅ ብላ መጥፋት እኔም በጭራሽ አልጠራጠርኳትም። እንዳደውል ብላ በዛ ሰዓት ማዘር ጋር ስትል ዝም አልኳት። ሌላ ሰው ቢሆን ስልኩን ጥርቅም አድርጌ ዘግቼ በዚህ ሰዓት ከማንም ጋር ተወሪ መላት ነበር። በሬን ቆላለፍ ነበር። ሻወርም ምንም ሽንቴትን ብፈልግ እዚህ ውስጥ ነው። ራበኝ ካላለች እና ወደ ክችን ካልወጣች በስተቀር ተጠራጥሬ ምርቧት የሚሆን እንዲ ምናም ወጥም ምናምን እንጀራ ምናምን በድስት አስገብተው ምናምን ነገር ነው እንትን ያሉት ግቢ ውስጥ ብቻችን ነው። ይነሷ ወጣች ጠፋች። አሁን የት ሄደች ይባላል? ይህን ቪዲዮ ለቀው አይደለም ሰራው፣ ግን ድንገት ከለቀቁት በሚለው ነው ወይኑን ለማውራው። የሆነ ነገር ከተከሰተ ወይም እሷን ከመጣች በኋላ የገጠመን ገጠመኝ ብዬም ቢሆን ለቃለሁ። ምናልባት ተመልሳም ትመጣለች። ካልመጣችም ደግሞ በዛው የምጠፋ ከሆነ ማንም ሰው የአዩ መጥፋት ላይ እጅ ያለበት ሰው ካለ ከአዩ ጋር የሆነ ነገር ተመሳጥሮ የሆነ ነገር ካረጉ በኋላ የማትወጡት ጉዳይ ውስጥ ትገባላችሁ። እኔም የሚሞሪ መጥፋቱን አዩ የጠራጠርኩት መጀመሪያ የሱመያም ጓደኛ ጠራጥሬ ነበር። የሱመያም ጓደኛ ከሆነች መጨረሻ ላይ ከደረስኩበት የገባሽበት ገደል የገባሽ የሆነ ገደል ብገቢ ራሱ ከገባሽበት ጉድጓድ ውስጥ አውጥቼሽ ሚሞሪው እንደምቀበለሽ እንዳትረሹ። ሰርጉ ባይለቀቅ እንኳን ማለት ነው። ሚሞሪ ጠፋ የተባለ የሰርግ ቪዲዮ የለም ለማለት ፈልገው ነው ማለት ነው። ከየትም ቢሆን ከየትም የሰርጉ ቪዲዮ ትንሽም ቢሆን በስልክ የተቀረጸ ቢሆን አይጠፋም። እሱ ለቀል እንዲለቁ አረጋቸው። ከዛ በኋላ ግን የአዩ መጥፋት ላይ ዋና እሷ ሰላም ትሆን ብቻ ይገርማል። ብቻ እንደዚህ አዋርድ ላይ ተጫውታብኝ አሁን ሰው ቢሰማ ምን ይላል? ብዙ ሰው ጋር ደውዬ ጠፍታለች ብያለሁ። ብዙም ሰዎች ደግሞ አላመኑም፣ ፕራንክ ነው እያሉ ነው። እና እኔ ለሱመያ እሷ እንዳትናደድ የቀለበት ፕሮግራም ምናምን ስነስርዓቱ ራሱ ትተኗል። ሁሉ ነገር በቃ ይቀራል ያልኩት ነገሮችን በሙሉ አስቀርተን ነው ያው ሰርጉን ብቻ በቀላሉ ያደረግ ነው ማለት ነው። የሁላ ድግስ ተደግሶ አዩ መጥፋቷ የሁላ ህዝብ ተጠርቶ ሁለት ድኳን ያለው የሴቶች ግቢ ውስጥ ለብቻ፣ አስፋልት ላይ ደግሞ መንገድ ላይ የወንዶች ለብቻ አለ። ወንዶች በብዛት እዛ ለብቻ ነው
ቪዲዮ ምናልባት የሰርጉ ከዚህ በፊት ከዚህ ቀርሞ ስለሚለቀቅ ልታዩት ትችላላችሁ። መሰርጌ ቀን እንደዚህ ባዶ ይን አልጋ ላይ ጥላ ሄደች። ይገርማል ብቻ እና ብዙ ጊዜ ሱመያም እርጉዝ ናት ልክቷ ምናምን ያለችው የሆነ ግንኙነት ያለ ነገር አስመስላለች። ምንም እርጉዝ አይደለችም፣ ምንም አይነት ግንኙነት የለንም፣ ድንግል ነኝ ያለችኝ። ምናልባት የጠፋችሁም ለዛም ሊሆን ይችላል። ነኝ ብላ አይደለሁም ማለቱን አፍራ ሊሆን ይችላል። ይሄ ሁላ ከተደገሰ በኋላ ግን እንዴት ልትወጣው ነበር? መጀመሪያ ያወራች አዩ፣ አንቺም ይሄን ቪዲዮ የምታይ ከሆነ ምናልባት በዛው ጠፍተሽም ከቀረሽ አንቺ ሳትገኝ በፊት ቪዲዮም ከተለቀቀ ድንገት የሆነ የሚያስገድድ ነገር ነው ቢለቀቅ የማትወጪ ችግር ውስጥ አንቺ ራስሽ ምገቢ። እንደዚህ አርገሽ አክስረሽ ይሄን ሁላ ሰው ጠርተሽ ሰርግ ተደርጎ ምናልባት እርግማኑ መሰለኝ አሯሯ ተጠፋት። ብዙ ሰዎችም ዱዓ የሚያደርጉ አሉ፣ ብዙዎቹ የረገሙ አሉ፣ የፍልስጤም እና የእስራኤል ብዙ ሰዎች ብዙ ነገር ብለዋል። ምናልባት የነሱ እርግማንም ከሆነ እኔ እንጃ። ብቻ እስኪ እንግዲህ እጠብቃታለሁ። አሁን ኩረሌት ደርሻለሁ። ስፈልገ ቆይቼ የመጣሁት አጥጫት ነው የመጣሁት። በተረፈው እስኪ ነጋ ድረስ እጠብቃታለሁ እዚሁ። የሚደዋወለው ጋር ደዋውላለሁ፣ እሷም ከደወለች ስልኬን ክፍት አድርጌያለሁ። እንግዲህ እየጠብኩ ነው። እንግዲህ ምን ላይ እንደምንደርስ አሳውቃችኋለሁ። እንግዲህ ይሄ ቪዲዮ ባይለቀቅም ምናልባት ወይም ከጥፋችን መጥፋቷ መሰማቱ አይቀርም። ብቻ እናያለን። ጠፋች አዩ፣ ጠፋች። በጣም ይገርማል። ምን ተብሎ ሰምቼ ማየት ፊልም ላይ እንኳን አይቻለ ይገርማለች። አይ አለች አንፉላ እሳ በጣም ነው የሚገርመው። በጣም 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 የሚገርመው ነገር ፍራንክ እያደረገች ሆነ ተደብቃ ብቻ ይገርማል። ወይል ከመጀመሪያ ራሱ የመጣችሁች ልጅ የሆነ ነገር ልትበቀለኝ፣ ምን ያጠፋሁት ያደረግኩት ነገር አለ? ሰው ገዝቶብኝ ነው እንዳለ ቤተሰብ በሙሉ ይገዛብኛል። ብቻዋን እንኳን ብትሆንሽ ቤተሰብ ያለን ልጅ ማለት ቤተሰብ በሙሉ ዘመድ አዝማድ ሳይቀር ይገዛብኛል አብሮ ተባብሮ፣ ወይስ ምንድን ነው? አሁን ወደኋላ ተመልሼ ራሴን ተጠረጠረ። ወይ እኔ አጥፍቼ ወይ ከኔ ቤተሰብ የሆነ ነገር አጥፍቶ ከኔ ቤተሰብ እኔ ማላውቀው ጥፋት ጠፍቶ በቤተሰብ እኔ እንዲበቀሉኝ ነው፣ ወይስ እኔ ያጠፋው ጥፋት አለ? ብቻ ይገርማል። ለማንኛውም ኢንሻአላህ ሁሉ ነገር ይደረስበታል። እንግዲህ ድንገት ቪዲዮ የሚለቀቅም ከሆነ እንዴት እንደተገኘች እንዴት እንደጠፋች በዛውን ከቀረች ከተፋታንም አሳውቃችኋለሁ ምን ላይ እንደምንደርስ። ከተፋጀንም ሽጉጥ ልንማዘዝ ነው። አዩ ጠፍታ አሁን ሚስጥሩ ከተደረሰበት ሽጉጥ ልንማዘዝ ነው። ኬታ ወጣን እንዳትፈልግ ልንማዘዝ ነው።